ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የአበባ ጎመን ቀይ ወጥ አሰራርን ነው። ለአበባ ጎመን ቀይ ወጥ መስሪያ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። የአበባ ጎመኑ ይሄ ነው። ጨው፣ ነጭ ቅመም፣ ነጭ ሽንኩርት ከሎሚ ጋር የተፈጨ፣ ቃሪያ፣ ደቆ የተፈጨ ቀይ ሽንኩርት፣ ደቆ የተፈጨ ቲማቲም፣ ዘይት፣ እርጥብ ቅመም የተፈጨ፣ ድልህ፣ የአበባ ጎመን። ይሄኛው ነጭ ቅመም ከሌላችሁ ምንም አይደለም። በዚህኛው እርጥብ ቅመም ከተጠቀማችሁ በቂ ነው። ይሄኛው ነጭ ሽንኩርት የሎሚ ጭማቂ ጨምሬ የፈጨሁት ነው። ነጭ ሽንኩርቱና የሎሚ ጭማቂ አብሮ ሲፈጭ ነጭ ሽንኩርቱ አይጠቁርም። እንደገና ሎሚው ችግር የለውም፣ ለጣዕምም ቆንጆ ነው። ወደ በርበሬው ስንሄድ ደግሞ ይሄ ድልህ ነው። በድልህም በአዋዜም በብትን በርበሬም መስራት ይቻላል። እኔ ግን በዚህ በድልህ ነው ዛሬ መስራት የፈለኩት። ይሄኛው መከተፍና መዘጋጀት ስላለበት አዘጋጀዋለሁ። ወደ ስራችን እንሄዳለን። ከተፈለገም እንደዚህ ይቆረጣል፣ እያንዳንዱ ማለት ነው። ከተመቸ እንደተመቻችሁ ወይ በእጃችሁ ወይ በቢላዋ መለየት ይቻላል። አሁን እያንዳንዱ እንዲህ ካደረግን በኋላ እንከትፈዋለን። እዚህ ጋር ጠንከር ያለ ነገር ካለ እናስወግዳለን፣ እያየን ማለት ነው። እዚህ ጋር ለምሳሌ እቺ ጠንከር ያለ ይመስለኛል። እንደዛ አረግና ከትፌ እንገናኛለን። ሲከተፍ ምንም ጣጣ የለውም። በቃ እንደማንኛውም ሁሉንም ከትፌ እንገናኛለን። አሁን አጥበዋለሁ። አገራችን ሲሰራ ገንፈል ተደርጎ ነው። እኔ ያንን ብዙ አልደግፈውም። ስለዚህ በሙቅ ውሃ ካጠብኩት ይበቃዋል። እሳቱን እለኩሳለሁ። ኃይለኛ ላይ ነው ማድረገው ቶሎ እንዲደርስ ማለት ነው። አሁን ሁለቱንም አንድ ላይ እጨምራለሁ እና ቲማቲም የቲማቲም መጠን እንደ ፍላጎት ነው።
በርከት ቢል ወጡ በርከት ይላል፣ ጥሩ ነው ማለት ነው። ይነስ ካላችሁም አሳንሶ መስራት ይቻላል። ሌላው ደግሞ ሽንኩርትና ቲማቲም የማብዛት የመቀነሱ ላይ እንደ ፍላጎት ሆኖ ወሳኙ ግን የሚሰራው ነገር ነው። አሁን እኔ የምሰራው የአበባ ጎመን ቀይ ወጥ ነው። ስለዚህ የአበባ ጎመኑ ምን ያህል ብዙ ነው የሚለውን መገመት መቻል አለብን፣ ቁሌትን ከመወሰናችን በፊት እና ቲማቲም የማይፈልግ ደግሞ በሽንኩርት ብቻ መስራት ይቻላል። አሁን ይሄንን አማስላለሁ። ውሃው እስከሚመጥ ድረስ እቆያለሁኝ። እናንተ ጠብቁኝ። አሁን ቲማቲሙና ነጭ ሽንኩርቱ ውሃውን መጥቷል። የሚቀጥለው ዘይትና ነጭ ሽንኩርት ጨምራለሁ። ዘይት እንደ ፍላጎት ነው። እዚህ ላማስልና ለየው መብቃትና ለመብቃት ይበቃኛል። ይሄንን እጠብሳለሁ። እንዳያችሁት እንግዲህ አልጠቆረም ቁሌቱ። አንደኛ የምንሰራው አትክልት ነው፣ የእህል ወጥ አይደለም፣ ወይም ደግሞ የስጋ ቀይ ወጥ አይደለም። ስለዚህ ይሄ ቁሌቱ በዚህ መልክ ነው መሆን ያለበት። ዘይቱን መጥቷል፣ ትንሽ ጨምደድ ብሎ በስሏል። አከታተፍ ደግሞ ምን ጊዜም ወሳኝ ነው የምላችሁ። ይሄ ሽንኩርትና ቲማቲም ከአበባው ጎመን ጋራ መጠናቸው ይለያያል። ያ ትልቅ ነው፣ ይሄ ሁለቱ ድቅቅ አድርጌዋለሁ። ሁለቱ አንድ ላይ ሲገናኙ ቆንጆ ወጥና በርከት ያለ ስልስ ያለው ወጥ ይሆናል። ለዚህ ብዬ ነው እንደዚህ ማረገው። ሌላው ነጭ ሽንኩርቱን ከሎሚ ጋር የፈጨሁትን ነጭ ሽንኩርት ጨምሬያለሁ እዚህ ውስጥ። ለምንድን ነው የጨመርኩት? አሁን ከዚህ ጋር ሲቁላላ የጨመርኩት ነጭ ሽንኩርት ጣዕሙ ቆንጆ ነው የሚሆነው። ቀጥዬ ደግሞ ይሄንን እርጥብ ቅመም ስጨምር እዚህ ውስጥ ነጭ ሽንኩርት አለ። የመጀመሪያው ነጭ ሽንኩርት አበሳሰልና አሁን እዚህ ውስጥ ያለው የነጭ ሽንኩርት አበሳሰል ጣዕሙ ስለሚለይ ለወጡ ቆንጆ ነው። ስለዚህ አሁን እርጥብ ቅመሙን እጨምራለሁ። የእርጥብ ቅመሙ ብዛት አሁንም እንደወጡ ብዛትና እንደ ፍላጎታችሁ ነው። ምላሳችሁ ከወደደ በርከት፣ ሲያንስ የሚወድም ከሆነ መቀነስ ነው። ስለዚህ እኔ ይሄ ይበቃኛል። ወዲያው በመቀጠል ድልሁን ነው የምጨምረው። የድልሁን ብዛት እንደ ተመጋቢው ፍላጎትና የበርበሬ አወዳደድ ነው ማለት ነው። እስቲ ማማሰል አለብኝ አሁን መጠኑን ለማወቅ። ያስጨምረኛል። እሳቱን ቀንሻለሁ። መጀመሪያ ኃይለኛ ላይ ነበረ፣ ለምን እንዳይቃጠልብኝ ማለት ነው። ይሄንን አቁላለዋለሁ በርበሬው መብሰል ስላለበት። ውሃ ጣል እያደረኩኝ አብስዬዋለሁ። በመልክም ያስታውቃል፣ ቆንጆ ሆኗል፣ በስሏል፣ ሽታውም ጥሩ ነው። አሁን እንዳያርብኝ እሳቱን እቀንሳለሁ፣ ምክንያቱም አትክልት ነው። ከዚህ ማሳነስም ይቻላል።
አበባ ጎመኑን መጠን ማለት ነው አከታተፉን። ከዚህም ማነስ ማድረግ ይቻላል። እንዲጣፍጥ ትንሽ ጠበስ አንድ ላይ ምንም ሲሰራ እንደዚህ ከቁሌቱ ጋር ትንሽ ጠበስ ሲል አትክልት ቢሆንም ይጣፍጠኛል እንጂ ዝም ብሎ ጭምር ማድረግም ይቻላል። መቆየት ስለሌለበት ትንሽ እንዲያማስልና እከልሳለሁ ማለት ነው። ውሃ ከጎን ጥጃለሁ። እሳቱን ጨምር። ቀስ እያልኩ ከልሳለሁ እንዳይቀጥንብኝ። እንደ ልማዳችን ውፍረትና ቅጥነቱን ለመለየት አሁን ጊዜ መውሰድና ማየት ያስፈልጋል እስከሚፈላ። ቀዝቃዛ ቢጨመር ያስቸግራል። እኔ ወጥ ላይ ቀዝቃዛ ውሃ መጨመር አልወድም። ለምንድን ነው? እስከሚፈላ ድረስ ጊዜ ይወስዳል። በቃ አሁን የጨመርኩት ውሃ አብስሎም እስከምፈልገው ውፍረትም ያደርግልኛል ብዬ ገምቼ ነው የጨመርኩት። የሚያስጨምር ከሆነ ግን ብንጨምር ምንም ችግር የለውም። ተጨማሪ ውሃ ማለት ነው። ከዛ ነጭ ቅመሜን እጨምራለሁ። ጨው ጨምራለሁ። ነጭ ቅመሟ ለአንዴ የምትሆነኝ ነው መጀመሪያውን የቆነጠርኩት። ይሄ ይበቃዋል። ጨው ትንሽ እንዳይበዛብኝ እያየሁ አስተካክላለሁ። በስሏል፣ ተስተካክሏል። እንግዲህ ዋናው የአበባ ጎመኑ ነው ማየት ያለብን። ለመብሰል ጊዜ አይፈጅም፣ ቶሎ ነው የሚበስለው። ውፍረትና ቅጥነቱም ቆንጆ ነው። ከዚህ የበለጠ ማወፈር የምትፈልጉ ከሆነ ወፈር ማድረግ ይቻላል። አሁን የሚቀረው ቃሪያውን ነው። ቃሪያ ጨምራለሁ። ቃሪያው በጣም ባይበስል ጥሩ ስለሚሆን ይበቃዋል። ክድ እናደርግና እሳቱን አጠፋለሁ። ጨረስን ማለት ነው። ይህንን የአበባ ጎመን ቀይ ወጥ ሰርቼ ጨርሻለሁ። ዛሬም ቃሪያ ጨምሬያለሁ ቀይ ወጥ ላይ። ብዙ ጊዜ የሚጠየቅ ጥያቄ ነው። ኢትዮጵያም እያለሁ እርድና ቃሪያ እንዴት ቀይ ወጥ ውስጥ ይገባል እየተባለ እናወራ ነበር ከጓደኞቼ ጋራ ማለት ነው። እዚህም አሁን ይሄንን ስሰራ ኮሜንት ላይ እርድና ቃሪያ እንዴት ይጨመራል የሚል ነገር አለ። በአብዛኛው እንደምላችሁ ሙያ እንደየቤቱ ነው። ሙያ እንደየወቅቱ ነው። ሙያ እንደየአካባቢው ነው። ስለዚህ እኔ ቃሪያና እርድ ቀይ ወጥ ቢሆንም መጨመር እወዳለሁ። ያልፈለገ ግን መተው ይችላል። ለምን ተጠየቀ ማለት አይደለም። በጣም ነው ደስ የሚለኝ። ምክንያቱም በመጠያየቅ ነው የምንማማረው። ኮሜንት በመሰጣጣት ነው። ይሄ መጥፎ አይደለም እና እኔ ስለምወድ ወጥም ስለሚያጣፍጥልኝ እርዱም ጥቅም ስላለው ለመልክም ጥሩ ስለሆነ እነዚህ ሁለቱን መጨመር እፈልጋለሁ። እዚህ የምጨምርበትና የማሳይበት ምክንያት ምንድን ነው? እናንተም የፈለገ ሰው ጥሩነቱንና ጣዕሙን ከወደደ እንዲከተለኝ ብዬ ነው። እና ስለዚህ የዛሬውን እንግዲህ የአበባ ጎመን ቀይ ወጥ ሰርቼ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።